ጤና ይስጥልኝ ተመልካቾቼ፣ እንደምንሰነበታችሁ እንደምንከረማችሁ። እሌኔ ደራ ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ትንሽ ጊዜ እረፍት ወስጄ ነበረ ከዩቲዩብ ከሶሻል ሚዲያ። አሁን ግን ተመልሼ እየመጣሁ ነው እንግዲህ። እና ዛሬ ማሳያችሁ ስለ ኦሊቬራ ጥቅም ነው። የኦሊቬራ ጥቅም በጣም ብዙ አያሌ የሆኑ ጥቅሞች ናቸው። እና መጀመሪያ ላይ እንግዲህ ጽሁፍ ነው ማየት የምትችሉት ጥቅሞቹን። ከዛ በመቀጠል ደግሞ እንዴት አድርጌ ለጸጉሬ ነው የተጠቀምኩበት ገለጻ አረጋግላችኋለሁ ማለት ነው። እስከ መጨረሻ ተከታተሉ። እንግዲህ በዚህ አጋጣሚ እግር ጥሏችሁ የመጣችሁ አዲስ ሰዎች ይሄንን ቪዲዮ ከወደዳችሁት ላይክ እንድታደርጉ፣ ኮሜንት እና ሰብስክራይብ እንድታደርጉ አበረታታችኋለሁ። በጣም ብዙ ጠቃሚ የሆኑ ነገሮችን ይዤ እመጣለሁ፣ አቀርባለሁ። እስከዛ እንግዲህ እርግጠኛ ነኝ የዛሬው ቪዲዮ እንደምትወዱት። በዚህ እንግዲህ ላይክ እንድታደርጉ እገፋፋችኋለሁ። እሺ፣ እንግዲህ በጣም ለረጅም ጊዜ ያክል የኦሊቬራ የጸጉር ትሪትመንት እሞክራለሁ እያልኩኝ በጣም ብዙ ጊዜ ስፎክር ነበር፣ ግን ለምን እንደሆነ አላውቅም። ዛሬ ነገ ስል እስከ ዛሬ ቆይቻለሁ። በጣም ነው የተጸጸትኩት። በእውነት ለመናገር እጅግ ቆንጆ የሆነ ለጸጉር በጣም ቆንጆ፣ ለፊት በጣም ቆንጆ የሆነ መድኃኒት ነው ማለት ይቻላል። ለተበጣጠስ ለሚደርቅ ጸጉር እንዴት ጥሩ እንደሆነ ልነግራችሁ አልችልም። ግን ትንሽ ስራ አለው። እንግዲህ እንደምታዩት እዚህ ጋር እንትኑን ምንድነው ስሙ ኦሊቬራውን ከሱፐር ማርኬት ነው የገዛሁት። ከዛ በደንብ አጥባችሁ ጫፍ ጫፉን በቢላ ጠርዙን ሾሁን መቀንጠብ ይኖርባችኋል ማለት ነው። ከዛን እየከታተፋችሁ እንደሚመቻችሁ በማንኪያ የሚመቻችሁ ከሆነ በማንኪያ፣ በቢላ የሚመቻችሁ ከሆነ በቢላ አድርጋችሁ ወደ ተስማሚ ወደሆነ እቃ ማስቀመጥ አስፈላጊ ነው። ከዛ ደግሞ እንግዲህ የሚጠቀምኩት መፍጫ ማሽን ነው። በደንብ አድርጋችሁ ከፈጫችሁት ጸጉራችሁ ላይ ለመቀባት ብዙም አያስቸግርም፣ ግን በማጥለያ በደንብ መጥለል ይኖርበታል። አለዛን ጸጉር ውስጥ ይሰገሰጋል። የሆነ እንደ ሸንኮራ አገዳ የሆነ እንትን አለው፣ ሬዚጁ አለው ወይም የሚቀር እንትን ስላለው የሚቀር ነገር ስላለው ጸጉራችሁ ውስጥ ገብቶ በማበጠሪያ ለማውጣት ማስቸጋሪ ይሆናል፣ ጊዜም ይወስድባችኋል። ስለዚህ እኔ እንግዲህ ያደረኩትን ስህተት እናንተ እንዳትደግሙት የምነግራችሁ ነገር በማጥለያ ወይም ደግሞ በፌነል ጨርቅ ማለት ነው፣ ላይክ በደበላ ጨርቅ በደንብ አድርጋችሁ ጭምቅ ብታረጉት የበለጠ ቆንጆ ይሆናል ማለት ነው። እንግዲህ እንደምታዩት ከተልባ ውጪ እኔ በጣም እንደዚህ ወፍራም የሆነ እንደዚህ ጄሊ የሆነ ነገር አጋጥሞኝ አያውቅም በህይወቴ። ግን ኦሊቬራ ከተልባ የበለጠ በጣም ወፍራም እና ላይክ እንዴት እየነገራችሁ በጣም እንትን ይላል፣ ይሳሳባል እና ትዕግስት ይጠይቃል የመጀመሪያ ጊዜ ከሆነ የምታደርጉት ማለት ነው። ከዛን ጥሩ ቃል ያደርጋችሁት ፍሪጅ ውስጥ አስቀምጣችሁት ለረዥም ጊዜ መጠቀም ይቻላል ማለት ነው። አንድ ቦታ ላይ እንደሰማሁት የኦሊቬራ ቅርፊት ራሱ ደርቆ ተፈጭቶ ለፊት እና ለተለያዩ ነገሮች እንደሚጠቅም ተገንዝቤያለሁ። እስቲ ደግሞ እሱን ደግሞ በተመለከተ ጥልቅ ያለ ንባብ አድርግና ተርጉሜ ያቀርብላቸዋለሁ ማለት ነው ወደፊት። ምን ያህል በጣም ጠንካራና እንዴት እንደሚጎተት ደግሞ ተመልከት እስቲ። በጣም አይገርምም? እኔ ብርቅ ሆኖብኝ ስንት ጊዜ እንደጎተትኩት እንግዲህ ተመልከቱ።
ከዛ ወደ መፍጨት ነው የምንሄደው። እሺ ተመልካቾቼ፣ እኔ እንግዲህ ያደረኩት ቀደም በየተሰራው የጸጉር ሹሩባ ነበር። ከዛን ላይው ላይ ነው ተቀባሁት። ምክንያቱም ወፍረፈራ አርገስ ሊሆን የሰራሁት ብዙም ለመፍታት አይከብድም ብዬ ነው። ከፈለጋችሁም ጸጉራችሁን አበጥራችሁ ታጥባችሁም መቀባት ትችላላችሁ። እንደ ፍላጎታችሁ ነው የሚሆነው ማለት ነው። አከባቢው በጣም ሜሲ እንዳይሆን ከታች ጋዜጣ ብታነጥፉበት ወይም ፕላስቲክ ካላችሁ የላውንደሪ ፕላስቲክ ቢነጠፍ እዛ ጋር በጣም ቆንጆ ይሆናል። ወይም ሻወር ውስጥ ሆናችሁ መቀባት ይቻላል። እንግዲህ እኔ ደግሞ ከዛን ጸጉሬን አዳርሼ ስጨርስ ፊቴን እንደዚህ አድርጌ ከላይ እስከ ታች እየተቀባሁት ነው። ጀርባዬን ሳይቀር እስከምደርስበት አቅጣጫ ድረስ እየተቀባሁት ነበር። ለፊቴም በጣም ሞይስቸራይዝ ነው ያደረገልኝ። እና ሞክሩት፣ እጅግ በጣም ትወዱታላችሁ። በተለይ ለደረቀ ራስ እንዴት ጥሩ እንደሆነ ደግሞ ይሄ ለሚነቃቀል ጸጉር ብንላለ ጸጉር በጣም ቆንጆ ነው። ይመስላል እንግዲህ ከተቀባሁት በኋላ በፌስታል አድርጌ አንድ ሁለት ሰዓት አርጌ አስቀምጨዋለሁ። ከዛን ታጥቤ ነው ጸጉሬን የፈታሁት ማለት ነው፣ በተሰራው ታጥቤ ማለት ነው። ከዛን እንዴት እንዳስቸገረኝ ግን ይሄን እንትኑ ምንድነው የሚወጣው ሬዚጁ በጣም ነበር ያስቸገረኝ። ግን ኤኒዌይስ ቆንጆ ማበጠሪያ ስለነበረኝ ጸጉሬን በጣም ለስላሳ ስለሆነ በጣም ሞይስቸራይዝ ስላደረገው አላስቸገረኝም ማለት ይቻላል፣ ላይክ ከሁኔታው አንጻር ማለት ነው። እና ስለዚህ እንደነገርኳችሁ በማሽን ከፈጫችሁት በኋላ እንትን እንዳትሉ እንዳትረሱ፣ በወንፊት ማጥለላችሁ ማለት ነው ከመቀባታችሁ በፊት። እሺ፣ አመሰግናለሁ የነባር ተመልካቾቼ፣ ሁልቀን የምታበረታቱኝ ጓደኞቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ተመልሳችሁ ስለመጣችሁ አልጠፋሁም፣ ይኸው እመጣለሁ። ኮሜንት አደርጋለሁ መጥቼ እናንተን ቪዲዮ አያለሁ። ኦኬ፣ ቴንክ ዩ ጋይስ። እሺ፣ ከዩቲዩበር ውጪ ያላችሁ ደግሞ ተመልካቾቼ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ኖቲፊኬሽን ኦል የምትለዋን በተን በመጫን ከዚህ በኋላ የምሰራቸው ቪዲዮዎች ሁሉ እንዲደርሳችሁ እንድትተባበሩኝ ያንን አስታውሳችኋለሁ። አመሰግናለሁ። እንደዚህ እንግዲህ ጸጉሬ ውስጥ የተሰገሰገውን ብናኝ እንደዚህ አድርጌ በጣም ቆንጆ በሆነ ማበጠሪያ ጥቅጥቅ ባለ ማበጠሪያ ባላበጠረው ኖሮ አስቸጋሪ ነበር ማለት ነው። ስለዚህ በትዕግስት ጸጉራችሁን እርጥብ ሲሆን ስታበጥሩት በጣም ጥሩ ነው የሚሆነው። ከዛ ደግሞ ጸጉራችሁን እርጥብ እያለ ትንሽ
ቅባት መቀባትና መጎንጎን ወዲያውኑ ጥሩ ነው። እዚህ አጋጣሚ ለልጅም ድሞክርላት እያሰብኩ ነው። አንድ አመት ከስንት ወር ነው የሚባለው? 18 ወር ናት። ሞክራት አለውን እስቲ። ምናልባት ለልጆች የማይስማማ ከሆነ ብዬ ፈርቼ ነው ያልሞከርኩላት። እስቲ በትንሹ ጫፍ ላይ አድርግና ሞክርና ከዛን እንዴት እንደሆነ ወይም ሾርት ቪዲዮ ቢሆን አሳያችኋለሁ ማለት ነው። አመሰግናለሁ። ገና ሳትሄዱ ላይክ እንድታደርጉ ታንክስ።